በዛሬ ቪዲዮ እንግሊዘኛችሁ የምታስተካክሉበት ብቻ ሳይሆን ካለፈ ጠባሳችሁ ወይንም ትራማችሁ የምትድኑበት እንዲሁም ደግሞ ስለ ገንዘብ እውቀት የምታገኙበት የወደፊት ህልማችሁን እንዴት ማሳካት እንደምትችሉ የምታውቁባቸውን 6 መጽሐፍ ይዤላችሁ ቀርቤያለሁ። እንግሊዘኛችሁን በሚጠቅም መንገድ ኖሽን ላይ እንዴት ኦርጋናይዝ እንደምታደርጉ አሳያችኋለሁ። ይሄን ይመስላል የፕሮዳክቲቭ ሃቤሻ ሪዲንግ ትራከር ቴምፕሌት በየሳይ የሚያወለው ቀኑን እዚህ ጋር ታስቀምጣላችሁ። ያነበባችሁትን መጽሐፍ ሁሉንም እዚህ ጋር ኢንሰርት አድርጌላችኋለሁ። አብራችን ቆዩ። ይህ የሚሆነው ግን ያልኳችሁ መጽሐፍቶች በአግባቡ ካነበባችሁ እንዲሁም በዚህ ቪዲዮ ማሳወቃችሁን አንዳንድ ቲፖች ከወሰዳችሁ ነው። የኔ አድቫይስ ብቻ ብዙም ለውጥ አያመጣም። እናንተም ዲሲፕሊን እንደሆናችሁ መስራት ይኖርባችኋል። እሺ ፕሮዳክቲቭ ሃቤሻ ህይወቴን አስተሳሰቤን ቀይሯል፣ ላይፍ ስታይልን ቀይሯል ብላችሁ የምታስቡ ከሆነ ሰብስክራይብ አድርጉ። ቢካዝ ለእናንተ ነው ይህን ቪዲዮ የምንሰራው። እዚህም ሀገር ሆነ ኢትዮጵያ ስንማር we were forced to read certain books that didn't help us in any way። የጠቀሙ መጽሐፍቶች ሊኖሩ ይችላሉ፣ ግን በአንጻሩ ደግሞ ዛሬ ላይ ስታዩት ህይወቴ ላይ እንደው ምን ጨምሮ ይሆን ብላችሁ የምታስቧቸው መጽሐፍቶች ፎርስ ተደርገን ትምህርት ቤት በግዴታ አንብበናል። በዚህ ቪዲዮ ግን ሜንታሊም የሚቀይራችሁ አይምሯችሁን የሚያሰፋ እውቀት የሚሰጣቸው ኢሞሽናሊም ደግሞ የተጎዳችሁ ሰዎች ካላችሁ ሂል መታረጉባቸውን መጽሐፍቶች ነው ሼር ማድረጋቸው። እነዚህ መጽሐፍት የከፋፈልኩት ጀማሪ ለሆኑ ወይንም ቢጊነርስ ልምንላቸው እንዲሁም ደግሞ ትንሽ እንግሊዘኛ የሚያውቁና ትንሽ ሪሶርስ ቢሰጣቸው የሚያሻሽሉ ወይንም ኢንተርሚዲየት ሌቨል ላይ መካከለኛ ሌቨል ላይ ላሉ የሚሆን ነው። ስለዚህ እነዚህ መጽሐፍቶች ስመርጥ 4 ክራይቴሪያ እንዲያልፉ አድርጌ ነው። እነዚህን ደግሞ መጽሐፍት ሼር ያደረኳችሁ ራሴ ካነበብኳቸው እኔም እንግሊዘኛ ስለምድ ቢጊነር ሌቨል በሆንኩበት ጊዜ ያነበብኳቸውን እንዲሁም ኢንተርሚዲየት ሌቨል ላይ በሆንኩበት ጊዜ ያነበብኳቸው መጽሐፍቶች ነው። እነዛን ደግሞ ኖሽን ላይ እዚህ ጋር ታያላችሁ እና እናንተም እንግሊዘኛችሁን በሚጠቅም መንገድ ኖሽን ላይ እንዴት ኦርጋናይዝ እንደምታደርጉ አሳያችኋለሁ። እነዚህም ክራይቴሪያ ደግሞ አንደኛው ቮካቡላሪ ባንካችንን ያሳድግልናል ወይ እነዚህ መጽሐፍቶች ብናነብ የሚል ነበረ። ሶ ኢትስ አ yes። ሁለተኛው ደግሞ ግራመር እና ስትራክቸር ላይ ያግዘናል ወይ የሚል ነው። and of course and yes they do። ሶስተኛ ደግሞ ራይቲንግ ስኪላችንን ያሳድጋል ወይ የሚለው ክራይቴሪያ ነበር ያዝነው። and 100% I guarantee it does improve your writing skills። መጽሐፍቶችን ስናይ ኤክስፕሌን አድርግላችኋለሁ። አራተኛው ደግሞ ከመጽሐፍ ከግራመሩ ከእንደዚሁ ከእንግሊሽ ስፒኪንግ ኦር ራይቲንግ ስኪሉ ቀጥሎ በህይወታችን ላይ የሆነ መውሰድ የምንችለው ለሰን አለ ወይ ወይንስ ሪል ላይፍ የሚጠቅመን ስኪል እናገኛለን ወይ የሚለው ነበር። and certainly ያገለግላል። እንዴት ብትሉ 1 critical thinking skills ይሰጣችኋል። 2 real life application አለ ወይ መጽሐፍትን አንብበን ህይወቴ ላይ መላመጣው ይችላል ወይ ያነበብኩትን ተጠቅሜ ህይወቴ መቀየር ይችላል ወይ የሚለው ነው። and 100% of course እንደዛ ያደርጋል። በእነዚህ ክራይቴሪያዎች በመመዘን ነው ወደ እናንተ እነዚህ መጽሐፍት ያመጣሁት። እንቀጥል። ከታች ወደ ላይ እንሂድ። ለጀማሪ ወይንም ለቢጊነሮች ያዘጋጀሁት 3ኛው መጽሐፍ Rich Dad Poor Dad ነው። Oh you guys ካነበባችሁ you know what I'm talking about። አንዳንድ ሰው overrated ይለዋል ይህ መጽሐፍ፣ ግን not really። እውነት ለመናገር ይሄ መጽሐፍ በሲምፕል እንግሊሽ ነው የተጻፈው። ማለት ገና ለጀማሪ የሚመች ነው። ኮንፊውዝ ያደርግም። እንደገና ከባባድ ጃርጎኖች ከባባድ ቮካቡላሪዎች የሉትም። ሁለተኛው ደግሞ ቅድም ነግሬያቸው የለም መጽሐፍቱን አንብባችሁ ገንዘብ ምን እንደሆነ ፋይናንሻል ፍሪደም ምን እንደሆነ ግልጽ ይሆንላችኋል። and ያንን እውቀት ደግሞ ይዛችሁ እንዴት ነው ገንዘብ መስራት የምችለው እንዴት ነው ወደ ቢዝነስ መግባት የምችለው የሚለውን ፍንጭ ይሰጣችኋል፣ እውቀት ይሰጣችኋል። ስለዚህ በዛ ምክንያት ነው ይሄን መጽሐፍ ፒክ ያደረኩት ማለት ነው። እና በአጭሩ ስለ ገንዘብ ያላችሁን እይታ በአጠቃላይ ላይፍ ላይ ያላችሁን እይታ completely shift ነው የሚያደርገው። so I would say go give it a read። እኔ ይሄኛውን መጽሐፍ ሳነብ actually እንግሊዘኛ ቢጊነር ሌቨል አልነበረም፣ ግን it was a book that I really enjoyed። ምክንያቱም የሆነ ኮምፕሌክስ የለውም ነገር and finance ላይ ደግሞ ታውቃላችሁ የፋይናንስ ጃርጎኖች አሉ specific vocabularyዎች አሉና
although yes asset liability capital ምናምን እያለ ቢጠቀምም those are simple terms ናቸው ከባድ አይደሉም ለማስታወስም አዲስ ለሚያውቅም ሰው የሚከብድ አይደሉም so those were okay እንደገና ስለ ገንዘብ ደግሞ ብዙ እውቀት ከሌላችሁ ገንዘብ just save ማድረግ ብቻ አይደለም especially in today's world you know you have to invest long term asset and liability ምን እንደሆነ ማወቅ ሰው አለ ምናምን ነገርና ብዙ እውቀት ነው የሚያስጨብጣችሁ በዛውም ደግሞ እንግሊዘኛችሁን ያስተካከላችሁ ስለዚህ I would very much recommend that book. ሁለተኛው መጽሐፍ Start with Why by Simon Sinek. Oh my god ይሄ መጽሐፍ በጣም የህይወታችሁን የሚያስተካክል መጽሐፍ ነው like እንዴት ልበላችሁ በተለይ productive habesha ላይ intentional living intentional lifestyle ይኑረን ምናምን እንላለን አይደለ በቃ እሱን ቅንጭብ አድርጎ የሚያሳያችሁ ነው አንድ ሰው የሆነ ነገር ከማድረጉ በፊት ምክንያታዊ መሆን እንዳለበት ባጭሩ የሚያሳውቃችሁ ነው የተለያየ ሰዎች የሆነ ካምፓኒ ኤግዛምፕል እየወሰደ ሳይመን ማለት ነው ሳይመን he is a very good public speaker and a really good author and an excellent author now ስለዚህ I would very much recommend his book Start with Why በተጨማሪ ደግሞ ይሄ መጽሐፍ ስለ ሊደርሺፕም ያስተምራቸዋል መሪ መሆን ማለት ነው አንድ ሰው እንዴት ነው ሰዎች መምራት የሚችለው right leadership is not just about the title right and so CEO ሆኖ ከCEO የማይጠበቅ leadership ሊኖር ይችላል ግን knowledge ሲኖራችሁ ስለ leadership at least ያንን ለመኖር ትሞክራላችሁና ይሄ መጽሐፍ በጣም ቆንጆ ነው ስለ leadership ማወቅ ለሚፈልግ ሰው ሶስተኛው is Running for My Life by ሎፔዝ ሎማን ይሄ መጽሐፍ በጣም ኢሞሽናል የሚያደርጋችሁ መጽሐፍ ነው and definitely ተስፋ ከቆረጣችሁ ተስፋችሁን የሚያለመልም ነው ምክንያቱም ሎፔዝ ማለት right now is his Olympic athlete ነው ነገር ግን አትሊስት ከመሆኑ በፊት ሱዳኒዝ ሶልጀር ሆኖ በልጅነቱ ብዙ ከባባድ ጊዜያቶችን አሳልፈዋል በተለይ በጦርነት ውስጥ ያለፈው ኤክስፒሪየንስ ትራውማታይዝድ ያደረገው እንደገና ደግሞ ሬፊጂ ካምፕ ውስጥ ብዙ ነገር አይቷልና የሱን I don't want to give it too much like እንትን ምንድነው ላበላሽባችሁ አልፈልግም እንድታነቡ ስለምፈልግ I don't want to give you too much information about the book because I really want you to read ግን በጣም በቃ ተስፋችሁ የሚለመልም ለካም እንደዚህ አይነት ኤክስፒሪየንስ አለ እኔም እኮ እንደዚህ ሰው ማልሆንበት ወይንም ካለሁበት ሲቹዌሽን ማልወጣበት ምክንያት የለም የሚያስበላችሁ መጽሐፍ ስለሆነ I would 100% recommend this book. All right, ደግሞ back to intermediate level ላይ ላላችሁ recommend ማድረጋችሁ መጽሐፍ ልንገራችሁ and I'm very excited about these books. I'm not gonna lie ማለት I'm gonna talk about actually እንደውም ልጀምር and already ያነበባችሁ ሰዎች I'm sure you get my excitement. By the way እነዚህ መጽሐፍ ያነበብኩትኝ I think high school ላይ ያለው ነው so yeah most of them these like how many years ago I don't know I would say 5 years ago like እስከ 11 ብንሄድ ማለት ነውና ያ እስካሁን ከለቤ ያልጠፉት አንድም on purpose ስላነበብኳቸው ማለት እንግሊዘኛዬንም ለማሻሻል እንዲሁም ደግሞ ስቶሪውን ቅድም እንዳልኳችሁ አንብቤ ለኔም ሆፕ እንዲሰጠኝ ተስፋ እንዲሰጠኝ ፐርስፔክቲቭን እንዲያሰፋ እንዲሆን ስለሆነ and ስቶሪዎቹ ደግሞ most of them emotionአችሁን ሚነካ ነው like ስሜታችሁን ሚነካ ነው like እንደ ሎፔዝ ሎማን አይነት stories so yeah እስካሁን አምስት ዓመት ሆኗል ግን still ከልቤ አልጠፉምና intermediate level ላይ ሆናችሁ recommend ማድረጋችሁ የመጀመሪያው መጽሐፍ Born a Crime ያነበባችሁ ሰዎች ኮሜንት አድርጉ ምን ያህል ይሄ መጽሐፍ vocabulary ባንካችሁ እንደሚያሳድግ because this is a book by Trevor Noah the comedian Trevor Noah አንድም የተለየ ዳይናሚክ ሰጣችኋል ስለሱ ማለት ነው ሁለትም አንዳንድ የሚጠቀማቸው tough words አሉ so definitely like please prove me wrong ትክክል ካልሆንኩኝ ብዙ የማታውቋቸውን ወርዶች ነው የምትማሩት ይሄን መጽሐፍ ስታነቡ እና ኢንተርሚዲየት ሌቨል ላይ ስለሆናችሁ አንድም you don't get tired እንትናቱ exhausted አትሆኑ ወይንም ደግሞ ቸልተኛ ስልቹ አትሆኑ ምክንያቱም አትሊስት እንግሊዘኛችሁ ትንሽ ጎለብቷል you just need to improve on your vocabulary and grammar and this book is perfect for that
ኤኒዌይስ በጣም ወድጄው ያነበብኩት I think I finished it in 3 days ያለማጋነን ምክንያቱም በጣም intriguing መጽሐፍ ነው ላይክ በቃ ይሄ ለማስቀመጥ የሚከብዳችሁ መጽሐፍ ነው እንደውም 3 ቀን ያልኩትኝ ትምህርት ምናምን ስለነበረብኝ ነው at the time እንጂ የትምህርት ምናምን ባይኖርኝ እና ብሬክ ላይ በሆን I think it might even take me a day or two exaggerate ሳላደርግ እና Trevor Noah እንደ ኮሜዲያን ብቻ የምታውቁ ሰዎች you got to read this book because it talks about his family, talks about በተለይ ደግሞ South Africa ውስጥ በጊዜው የነበረውን racism ወይንም ይሄ ምንድነው ዘረኝነት እሱን እንደ ፋሚሊ እንዴት አፌክት እንዳደረገው ምክንያቱም as you know Trevor Noah ክልስ ነው እና አባቱ ፈረንጅ ስለነበረ እናቱ ደግሞ ጥቁር ስለነበረች በዛ መካከል እንዴት እሱ እንዳደገ ዘረኝነቱ እንዴት እንደ ፋሚሊ አፌክት እንዳደረገው በተለይ እሱ I think he's the first born እና በዛ ምክንያት ብዙ ስቃይ አይቷል እናቱም ብዙ ተሰቃይታለች ስለዚህ ያንን ያወራል his journey to becoming comedian ያወራል and it's also funny like it's full of humor እና የደበራችሁ የምታነቡት መጽሐፍ አይደለም I mean he's a comedian so what do we expect ያ ሰው እየሳቃችሁ ምናምን ነገር የምታነቡት መጽሐፍ enjoy ታደርጉታላችሁ I'm sure so I would definitely recommend this book ከborn a crime ቀጥሎ ደግሞ recommend ማድረጋችሁ Death and the King's Horseman by Khaled Hosseini this is a Nigerian writer oh my god you guys the Nigerian writing Nigerian literature or African literature ያነበባችሁ ሰዎች please እስቲ comment አድርጉ what's your thought because any the first time actually just I think the first time I read this African literature ከዚህ በፊት አላነበብኩም and ከዚህ ቀጥሎ I think እንትናን አንብቤያለሁ ቺኖ አቼቤን አንብቤያለሁ ከዛ የቺማማንዳንም አንብቤያለሁና African literature ምን ያህል ቆንጆ ምን ያህል beautiful እንደሆነ ምን ያህል በቃ መነበብ ያለበት እንደሆነ ያየሁበት መጽሐፍ ነውና actually ከዚህ በኋላ ስፒሪቹዋል ላይ ምናምን ስላተኮርኩኝ I didn't invest my time ግን ሁሌ በልቤ በቃ እመኛለሁ ወይኔ መቼ ነው ጊዜ ዴዲኬት አድርጌ የአፍሪካን ሊትሬቸር በደንብ ማጠናው ምክንያቱም we have so many stories to tell you guys በጣም በቃ ከቃል በላይ ማለት ነው እና Nigerian authors ደግሞ they do a really good job እና Chimamanda Ngozi Adichie እና Wole Soyinka ቅድም እንደጠቀስኩት እና ነው Chimamanda Ngozi Adichie እሷም በጣም huge advocate ናት ለአፍሪካን literature ወይም አፍሪካን ስነ ጽሁፍ ever since I've been hooked በቃ የአፍሪካን literature መጽሐፍቶች በደንብ አነባለሁ ብዬ ማለት ነውና it's a little embarrassing እንደዛ ተሰምቶኝ እንደዛ curious ሆኜ ከዚህ መጽሐፍና ከቺማማንዳ መጽሐፍና አሜሪካና how dare the sun rise ከሚለው ቀጥሎ ባለማንበቤ በራሴ ትንሽ አፍራለሁ ግን if you guys are interested in African literature I would definitely recommend this book and yeah I mean በጣም ብዙ insight ነው የሚሰጣችሁ አንድም it gives you insight into the Nigerian I mean እንትና Wole Soyinka የናይጄሪያን culture የናይጄሪያን tribes እና Yoruba ኤግቦ ምናምን የመሳሰሉትን እንድታውቁ ይረዳችኋልና ያው ናይጄሪያ ማወቅ ደግሞ አፍሪካን ማወቅ ነው ቀስ በቀስ so definitely recommend ግን essentially ይሄ መጽሐፍ ስለ colonialism ነው የሚያወራው cultural misunderstanding የመሳሰሉትን ያነሳል እንደ theme it's actually a play based in real historical events so like የሆነውን እንደ ጭውውት ነው ያቀረቡት ዋርን አረጋችኋለሁ ባድ አምልኮ አለበት like የናይጄሪያን ባድ አምልኮ ነው just ተጠንቀቁ you would understand if you read the book ያነበባችሁ ኮሜንት አድርጉ ግን definitely ስለ African literature glimpse ይሰጣችኋል ያጻጻፍ ዘይቤያቸው ስለ ካልቸሩም ኢንሳይት ይሰጣችኋልና ማንበብ አይከፋም and ይሄንን አያይዤ ደግሞ every time ያው ስታነቡ you need to know ስለምን ያነበባችሁ እንደሆነ and መታነቡትንም ሁሉ መውሰድ ደግሞ makes no sense ቢጠቅማችሁ ነው የምትወስዱት of course ማታውቁትን ደግሞ it's always helpful to question and kind of see it for yourself like kind of examine it for yourself ስለዚህ anything ስታነቡ it needs to be with caution and it needs to be with I wonder ነገር ማለት ነው and ሶስተኛው ላይ በጣም ኤክሳይትድ ሆኛለሁ ለምን ብትሉ ሶስት መጽሐፍ ነው እንደ አንድ መጽሐፍ የምነግራችሁ and መጽሐፍ አይደለም ማሽ የምነግራችሁ author ነው የምነግራችሁ and ይሄ author ደግሞ ሶስቱን መጽሐፍ ጽፏልና
one of my all-time favorite author and favorite books are written by Khaled Hosseini. Khaled Hosseini I think ታውቁታላችሁ። Kite Runner ጽፏል, The Mountain Echoed and 1,000 Splendid Suns. ሶስቱንም መጽሐፍ ነው recommend ማድረጋችሁ as one ማለት ነው። I don't think it's a series because the story is like እንደ ፊልም አይደለም like አንዱ መጽሐፍ አንብባችሁ ቀጣዩ ያንን መጽሐፍ የሚመልስላችሁ አይደለም። I think if I'm not wrong ከተረዳሁት አንፃር I mean it's been 5 years you guys, so I don't think so. ግን it's such a great book. ስቶሪው በጣም depth አለው and maybe some of you even related ታደርጉ ትችላላችሁ. So culture is present in this book, emotion is present, በጣም mix of emotion ነው የሚሰማችሁ መጽሐፉን ስታነቡት። በተለይ ደግሞ መጽሐፉ ላይ የተጠቀሱ ነገሮች ካሳለፋችሁ a little caution here, trigger ሊያደርጋችሁ ይችላል because family issue የሚነሳበታል. So for example the Kite Runner emotional vocabulary ይሰጣችኋል። ለምሳሌ ኢሞሽን የሆነ ስሜት ሲሰማችሁ እንዴት እንደምትገልጹ፣ በተለይ ይሄ የተጎዳ ስሜት ምናምን ከሆነ እንዴት ያንን መግለጽ እንደምትችሉ ትማሩበታላችሁ because እንግሊዘኛ ኮንቴክስት አለው right and specific vocabularyዎች አሉ። ለምሳሌ አሁን የቤተክርስቲያን ነገር ብታነሱ ሁሌ everyday ማንጠቀመው ቃል አለ and reading these books would help you with that. ይሄን ይመስላል የፕሮዳክቲቭ ሀበሻ ሪዲንግ ትራከር ቴምፕሌት ብዬሳይሜዋለሁ and ቪዲዮ ላይ የጠቀስኳቸውን መጽሐፍቶች አስቀምጬላችኋለሁ both for beginners and intermediate level ላይ ያላችሁ English speakers. We do have the daily reading log, like ቀኑን እዚህ ጋር ታስቀምጣላችሁ። ያነበባችሁትን መጽሐፍ ሁሉንም እዚህ ጋር ኢንሰርት አድርጌላችኋለሁ and then ከስፔሲፊክ መጽሐፍ የተማራችሁት አዲስ ቃል and then the pages you read and then what happened in the story, how did you feel, how did it make you feel and your thoughts. so እነዛ የምትጽፉበት and then እዚህ ጋር ደግሞ word ባንካችሁ ነው ማለትም የምታውቁትን አዲስ ቃላት የምታሳድጉበት እና ትራክ የምታደርጉበት ማለት ነው። so when you know look back, oh wow እነዚህ ሁሉ ቃላት አውቄያለሁ አንድ እንድትሉ እዚህ ጋርም the same thing, you put the date, እዚህ ጋር ታስቀምጣላችሁ ዴቱን and then new words የተማራችሁት necessarily ይሄ ከመጽሐፍቶቹ ላይ ሆን ይችላል ከስትነጋገሩ ሊሆን ይችላል or ቪዲዮ ስታዩ የተማራችሁት አዲስ ቃል ጽፋላችሁ and then the meaning in English and then the meaning in Amharic and then you use the word to form a sentence በእንግሊዘኛ። እዚህ ጋር እንዴት የምትጠቀሙት የሚለው ላሳያችሁ። ለምሳሌ rich dad poor dadን የሚያነብሰው ከሆነ እዚህ ጋር need to read ነው ያልኩላችሁ because I just assigned that for you guys. Once you start reading ልትሉ ትችላላችሁ or completed, abandoned የፈለጋችሁትን ያቆማችሁትን ፔጅ እዚህ ጋር ታስቀምጣላችሁ and then you write a little bit of review like ካነበባችሁ በኋላ የተሰማችሁ ስሜት ካለ የመሳሰሉት ጽፋላችሁ and then ስታነቡ የጀመራችሁበትን ቀን እና የጨረሳችሁትን ቀን ታስቀምጣላችሁ። ይሄ ሄልፕ የሚያደርጋችሁ ምንድነው አንድ መጽሐፍ ጀምሬ ለመጨረስ ምን ያህል ጊዜ ይፈጅብኛል የሚለው እንደ ዴታ ይጠቅማችኋል። so you can do that and then እዚህ ጋር just my personal rate ነው እናንተ የፈለጋችሁትን ሬት ማድረግ ትችላላችሁ ግን for me this is a 5 star so እዛ ጋር አስቀምጫለሁ and then እዚህ ጋር is once you're done ሪፍሌክት የምታደርጉበት ነው። so ይሄ መጽሐፍ አንብባችሁ ከጨረሳችሁ በኋላ ስለ መጽሐፉ ምን ነበር የሚለውን አጠር ባለ እንግሊዘኛ ትጽፋላችሁ። ታስታውሱትን የላይክ ላይቭ ሌሰን ወይም ኮድ እዚህ ጋር ታስቀምጣላችሁ። እንዲሁም ይሄን በማንበባችሁ እንግሊዘኛችሁ ምን ያህል ኢምፕሩቭ እንዳደረገ in terms of like vocabulary, confidence and reading speed ታስቀምጣላችሁ። ለምሳሌ vocabularyችሁ በጣም ኢምፕሩቭ ካደረገ a lot ትላላችሁ። if your confidence is high you put high and then if your reading speed also increased faster ትላላችሁ or better, slower, whatever you guys want. ለሁሉም እንደዚህ አድርጌ አስቀምጬላችኋለሁ። so በዚህ መንገድ መጠቀም ትችላላችሁ። ፕሮዳክቲቭ ሀበሻ ህይወቴን አስተሳሰቤን ቀይሯል፣ ላይፍ ስታይልን ቀይሯል ብላችሁ የምታስቡ ከሆነ ሰብስክራይብ አድርጉ because ለእናንተ ነው ይህን ቪዲዮ የምንሰራው።